ክፉም ያወራብህ ክፉም ያስብ ክፉም ምናምን ይሁን እዳዝም ምን አይነትን ላንተ ይወት ምክንያቱም መንገዴ የቀናለት ሰው ነህ መንገዴ የሚከናወንለት ሰው ነህ ምንን ያስተዋወቀክ ሰው ነህ ቃል ኪዳኑ ከዚህ በለጠ ምን እስቲ እግዚአብሔር እንዲህ ብዬ ላሳያችሁ ሰዎች ሁሉ ከናንተ ጋር ቆመው እግዚአብሔር ግን አጌንስት ቢቆም የት ይሄዳል የትም ሰዎች ሁሉ ደግሞ ካንተ ጋር አጌንስት ሆነው እግዚአብሔር ካንተ ጋር ቢሆንስ በቃ ይሻላል ማለት ነው በየትኛው መንገድ ማሳለፍ ምን ይላል ይችላል ስለዚህ አሁን ትምህርትህን ልክ በዚህኛው መሰረት ላይ አድርገና እንዲህ ብዬ ልንገርህ አንደበትን ከክፉ ከልክ ክፉ የማወሩ ሰዎች ስለሌሉ አይደለም ክፉ ነገርም ስለማሰማ ሳይ አይደለም አንደበትን ከክፉ ከልክ በቃ ዝም በል ይሄው አንደበትን ከክፉ ለመከልከል መንፈስ ቅዱስ ስቲቆይር ዳኝ ምናምን ኖ ልንገርህ አንድ ነገር እርዳኝ ባትለውም ውስጥ ሆኖ ምን ይላል ክፉ ልትናገር ታው በቃ አለቀ ያልችኝ አሁን መታዘዝ እያደግ ስትመጣ ደግሞ ቀለል ባለ መልክ ያሳያል ምን ያሳያል ምን ይጠቅማል አሁን ይህን ነገር ባወራ ብዙ ጊዜ እንደዚህ ነኝ አሁን ለምሳሌ ሰመድ ጋር እያወራ እየሰማሁት እያለ ይህን ልናገር ምን ይጠቅማል ግን ክፉ ከሆነ በተለይ ምን ይጠቅማል ማንን ይጠቅማል ያኛውን ክፉ የተወራበትን ይጠቅማል ወይስ ምንም የኛውን ሰውዬ ይጠቅማል ምንም እኔን ይጠቅማል ምንም እና ምንድን ነው ለማሳመን ነው እኔ ንጹህ ነኝ እሱ ንጹህ አይደለም ለማለት ነው አይደላ ኦኬ ባትልም ሰውዬው ማሰቡ ምን አይልም አይቀርም የፈለገውን ማሰብ መብቱ ነውና ስለዚህ እውነታው ነው ብዬ ያንን ሰውዬ አስጠቁሬ ባወራ ምን ይጠቅመኛል ለኔ በጎ ነገር እንዲያስብ ይያደለ አው ግን አይሰራም ምን አይልም አይሰራም ማይሰራ ከሆነ ምን አታገለኝ ከዛ በቃ አስተዋይ ሰው መሆን ትጀምራለህ በቃለ ነገሮችን አደል ብለ ይሄ ጥርስ የተፈጠረው ለሁለት ነገር ነው ሲል አንደኛው ሰላም ነው ብለ ሸውደ ለማለፍ ሁለተኛው ልስቅበት በቃለ ከገባ ገብቷል ማውራ በቃ ምን አለ ነገሮችን ሁሉ በእይታዎች ስታየው አንደበትን ከክፉ ከልክል ካለ you don't have to be ሁሉን ነገር ለማስረዳት ማንንም አይረዳህም ማንንም የሚያስበው ልታስቆመው አትችልም እንኳን አንተ እግዚአብሔር ማያስቆመው ነፃ ሆኖ ነው የተፈጠረው ስለዚህ አታታል አንደበትን ክፉ አትናገረው አታስለምደው ለምሳሌ በእግዚአብሔር ቃል ላይ ፈጽመቁም ኢቭን ነገሩ ግራ እንኳን ቢሆንብህ ከመናገር ወደ ኋላ አትበል ሽንገላውን አታውራ አንዳንድ ጊዜ እዚህ ቆመው ሰዎች ታያላችሁ እግሬን ያመመኝ ተፈውሳ ውሸት ነው ለምንድን ነው ሰውየው ያንን እንዳያወራ ነው ሰውየው ያንን እንዳይናገር ነው ሰውየው በዛ ነገር ውስጥ እንዳይያዝ ነው ሽንጋው እንዳይዘው ነው ንግግር ያጠምዳል ምሳሌ ምዕራፍ 6 ቁጥር 1 ላይ ስትመጣው ምንድን ነው ምንድነው ምለው በጎረቤት ተይዛሃል ከአንደበት የተነሳ አይደለም ምለው በአፍቃል ተጠምዳሃል በአፍቃል ተይዛሃልና ጎረቤት ሊይዝክ ነው ስለዚህ ጎረቤት ጨቡዴው አጠገብህ ነው ብትወድም ብትጠላ ስለዚህ እሱ ከሚይዝክ ምን አለ በጎ ነገር ብታወራ ምንም ሳይኖር አለኝ ምን አቃለኝ አውሽ ድሮ ብታቁኝ ኖሮ ጥሩ ነበር የዛሬ 21 22 አመት ምናም ብታቁ ወንድሜ 18 ሰዓት ነው ስራ መስራው 18 ሰዓት ስራ መስራው ተከፋፍሎ ትምርት ቤት ሄዳለሁ ሰርኩላር ትምርት ማራለሁ ቴዎሎጂ ማራለሁ ስራ ሰራለሁ እነኚህ ነገሮች በሙሉ አናቴ ላይ ናቸው ስለዚህ 18 ሰዓት ነው አንዳንዴ ቆሜ ሁሉ እየድኩተኛለሁ እተኛለሁ ስለ እተኛለሁ በቃ እንደዛ ሆኜ ለቸርች ቤት ክራይ ምናምን ስንከፍል እንትን ከፍላለሁ እኔው ነኝ ፓስተሩ ነገር ግን ምንም የለኝም ስለዚህ በቃ ያለንን ሁሉና ዳኒ እንዴት ነው ምን አለ ሲባል በለው ቢሊየንስ ነው አለ አንድ ቀን የለኝም ማራዙ ቢጂ ኔቨር ለዛ እኮ ነው ማውራክ ምን ላለ አንድ ቀን ተበድሬ አላቅም በህያው በእግዚአብሔር ፊት ነው ተበድሬ አላቅም ወደፊትም አልበደርም እንኳን ከሷ ከመንግስት አልበደርም ይገባል ፈረንሳይ ለምን እሹ አንድ ነው መንፈሳዊ ዓለም የሚባል አለ አንደበት ክፉ እንዳይናገር ሲል በእግዚአብሔር ቃል ላይ የሆነ ነገር በሙሉ ክፉ አልናገርም አይገባኝም ይሆናል አልተረዳሁትም ይሆናል ቃሉን ነገር ግን ይሄ ማለት በክፉ ተርጉሜው አላወራው ወይ ማላመቻመቸው ለምሳሌ ነፃ ሆነ ትኖራለህ ካለ ነፃ ሆነ ትኖራለህ እኔ ነፃ ላልሆን እችላለሁ ኢዳዝ ምን አይነት ግን ንግግሬ ግን እኔን ማሰር የለበትም እየሰማችሁ ነው ንግግሬ እኔን ማሰር የለበትም እሹ እኔ ነኝ ምታሰረው በአንደበቴ ቃል እኔ ነኝ ስለዚህ መናገር ያለብኝ ነገር ያን ለምሳሌ ጸሎት ዝም ብለህ ጌታ ሆይ ያንስጠኝ በዚህ አስገባኝ የትዬ ያላንተ ማን አለኝ ወረ ምናምን ከምትል የቤተ ክርስቲያኑ እንትን አለ አይደል መመሪያ ያወጣ ነው እሱም ዝም ብለህ በለው ያው እግዚአብሔር እሱ ያስረህና ትወጣለህ ሰፍተህ ታገኘዋለህ ፍሬአማ ሆነ ታገኘዋለህ እውነቴን ነው የምነግር ይህ የግድ ነው በቃ ሌላውን ተው በቃ ምን አስጨነቀ ትበወዛለህ አፍተር ኦል ትበወዛለህ ተበውዘንም ተው እኝኝኝኝኝ በደም ተመልከቱ አንደበትን ከክፉ ከልክል ከንፈሮችን ሽንገላ ምን እንዳይናገሩ ማለት ሽንገላቱን በቃ አለቀ እኔ አጥብቄ ምለምን ነገር አለ የሆነ ፊልመኛ ሰው ሆነ አትታይ እየሰማይ ነው ፊልመኛ ሰው ሆነ አትታይ በጻድቃኖች መካከለ አስተ ሰላም ጌታ ይመስገን እንዴት ነው
ነው ጌት ወይ ሰው ወይኔ እግዚአብሔርን ይመስላል መክሰዎቹ አይተው ነው ሞተክ ምንድን ካንተ እዚሁ ትሎች መጥቶ እንደራስ ትል አፍልቆ እንደምትበላያት የተሸከምኩ ትሎች እንደሆነ የላኛው ነው ለምን ተሸነግለዋል እግዚአብሔርን መፍራት ትፈልጋለህ እሱ ሲምፕል አንደበትህን ጠብቅ ክፉ አትናገር ባንደበት አያችሁ አሁን እግዚአብሔርን መፍራት ክፉ አለመናገር በእግዚአብሔር ቃል ላይ ክፉ አለመናገር በእግዚአብሔር ሰዎች ላይ ክፉ አለመናገር አቤጊ ምንም ይስሩ ለምን ሲገሉ አይውልም እግዚአብሔር አንስቶናል እነሱን ለመበቀል ማናንተና መዙዚ ክራማዚና ይገባል ፈረንሳይ በቃ ዝጋና ዝም ቸክረ ባለቤት አለው የእግዚአብሔር ቤት ስራውን ምን ይላል አቤጊው እኔ ይልንገር ይነው መጽሐፍ ቅዱስ በጣም አይለኛል እኔ በተመለከተ እንደፈለከኝ ልታወራኝ ትችላለህ ሌላውን ሰው ግን እንዳትናገር አቤጊው እኔ አባት ነኝ ምንም ብትናገረኝ የማይክ አንግል አለኝ ስተትም የኝ ስተት ዶዳኒ ብለህ መናገር ትችላለህ እኔ ጋር ምን ጋር ችግር የለም ሌሎችን አትናገር አቤጊው የነኩክ ነገር የለም ምን ያሉክ ነገር የለም በርቀት ነው ያሉት አትንካቸው በቃ just leave them alone ለሁሉም ዋጋውን ምን ይላል እግዚአብሔር ይከፍላል እንዴ ይላል መጽሐፍ ቅዱስ ማንንም ሰው የሌላውን ሰው ጉድፍ ከመውጣቱ በፊት ያይኑ የራሱን ምሶሶ ምን ይባል ያውጣ ለካ እግዚአብሔር ያንተን ምሶሶ ያቀዋል አንተ ምሶሶ አልታይክ ብሎክ እንጂ አንተስ ምን አለ ማለት ነው ምሶሶ አለ በደንብ አስተውል ዲስኪንግ ደምን አይ ዋሽም አሁን ለማንንም ብለህ አይደለም አይ ዋሽም ነገርኩ እኔ እንደ ቤተሰብ ስለሆንኩ ለኔ የፈለከውን ነገር ተናገረኝ አልቀየምም መጀመሪያ መቀየሚያ የሚባል እንትን የለኝም ቱን የለኝም አላዝንብም ለምን መሰለ በህይወቴ ላይ ምንም እንደማትጎዳኝ አቃለሁ ምንም እንደማትጨምር ማቃ ምንም እንደማትቀንስ ማቃ ይሄን እውነቴን ነው መነግርህ ያወቁት መንገድ አለ መንገዴ ነው የሚያኖረኝ ብዬ ነው ማምነው አንተ አታኖረኝ ብያም ሌላ ሰውን ግን ስትናገር የሌላ ሰው መንገድን ነው የምታቆሽሸው ሜቢ ሙሉ ፒክቸሩን አልተረዳው አንተ በተረዳው ነው ተረተ የምታወራው ስለዚህ አንደበትን ከልከል ሊሳሳቱ ይችላል ይችላል ነገር ያለው ጠይቀውኛል አሁን ለተነሱት ወጣቶች ምን ትላለህ ያበላሹ ያለውን የክርስቲናውን መንገድ ምን ትላለህ እኔ ምለው ማንንም ሰው በህይወት ዘመኑ ይሳሳታል ተሳስቶ ግን የሞተ ሰው የለም ይያሻሻለ ምን ይላል ይሄዳ አጠፉ ለምትሉት ይሄ ነው ማለት ማወቅ አለበት ይድከምንበት ደማችን የፈሰሰበት ለእናንተ መመለስ ምችለው አንድ ነገር ነው እንዴ ብዬ ልንገራችሁ ወንጌልን በአውሮፕላን ሄዶ አንድ ሰው የሆነ ሀገር ሰበከ አንዱ ደግሞ በግሩ ሄዶ ሰበከ ይሄንን መልሱን ለእናንተ ትቼላችኋለሁ አሁን ግን በቃ ይሄን ጉዳይ ባናነሳስ ምናል ካለ አንደኛው አይ በቃ እኔ አንዱ በአውሮፕላን ሄዶ ሰበከ አንዱ በግር ሄዶ ሰበከ ሁለቱም የሰበኩት ግን ማንን ነው ክርስቶስን ነው ከዛ ውጪ መልስ የለኝም እሹ ይሄን ማንንም መንቀፍ አቅም የለም ማንንም የምናገር አቅም የለም ባይ ዘ ወይ እንደ ክርስቲያን ልቡ ጨካኝና ክፍት የሆነ ለወሬ የለም ከልቤ ነግራለሁ እንደ አማኝ ልቡ ክፍትና ጨካኝ የሆነ የለም አይራራም ኢቭን ዞ አዛብ እኮ የራሱን ሰዎች እንኳን ይሸፍናል እየሰማችሁ ነው ክርስቲያን ግን የራሱን ገመና ነው አሳልፎ የሚሰጠው ዋይ ለምን ሆነ ምክንያቱ እግዚአብሔርን መፍራትን አያቅም ለመማር አይፈልግም እግዚአብሔርን መፍራት የሚባለው ትምህርት አልገባውም እግዚአብሔርን መፍራት ስትፈልግ እግዚአብሔርን መፍራት ስትጀምር መጽሐፍ ቅዱስ ያለው ህይወትን የሚፈቅድ ሰው ማን ነው በጎንም ዘመን ለማየት የሚወድድ ማን ነው አንደበቱን ከክፉ ምን ይበል ይከልክል ከንፈሮችንም ሽንገላ ምን አይበሉ እንዳይናገሩ ከክፉ ደግሞ ምን በል ሽሽ በቃለቀ ክፉ ነገር መቼም ላንተ ይሄ ክፉ ነው ያ ክፉ አይደለም ብያል ነግረን በፊት የተገለጠ ነው ክፉ ነገርን ሽሽ በቃለቀ መሸሽ ነው ሶ ሲምፕል ክፋትን ትመለከታል ሰዎች ሰውን ሲያጠምዱ ትመለከታል አብረ በማጥመጃቸው ውስጥ አንተም መረብን አትዘርጋ አታደርገው ይሆናል ነገር ግን አትተባበራቸው ከክፉ ሽሽ ቀጥሎ ያለውን ተመልከቱ ከክፉ ሽሽ መልካምንም አድርግ ሰላምንም ምንበል እሻ ደግሞ ምንበላት ተከተላት ሮሜ ምዕራፍ 12 ነግሪያቸዋለሁ ይሄ ጥቅስን ሮሜ ምዕራፍ 12 ቁጥር 18 ይመስለኛል ሮሜ ምዕራፍ 12 ቁጥር 18 ላይ ከሰዎች ጋራ ሁሉ በእናንተ በኩል አላቪ በማ በኩል ነው በእናንተ በኩል ሰላምን ያዙ በምን በኩል ነው በእናንተ በኩል በሰውየውኮ ሰላማዊ ሰው ይሁን አልተባለም በእናንተ በኩል ምን ይሁን ሰላም ስለዚህ አንተ ነገር እንትን ምታደርገው በሙሉ ስራ ሁሉ በማ በኩል ነው በአንተ በኩል እንጂ በሰውየው በኩል ያለው ይመለከታል አይመለከት ወየው በኢየሱስ አጠገብላለሁ አይኔ ተከፍቷል በለው ነካርገውና አንድ ነገር ገብቶኛል በለው ነካርገው መልካምን ነገር ማየት ፈልጋለሁ መልካም ቀኖችን ማየት ፈልጋለሁ አምናለሁ በልሲ ሮሜ ምዕራፍ 12 ቁጥር 18 ይቺ ጥቅስ ወስደ ቤት ብትለጥፋት ጥሩ ነው ምንጠቅም በቃ ይመጨረሻል ለኔ ተቀመኝ ነው ማውራክ ለተወሰኑ ወራቶች ቤቴ ላይ ለጥፌ ነበር ቤቱን አሸወይና አርጌው ነበር ይገባል
ባሉን ሰው እንደሚለጥፈው ቤቱ ላይ በሙሉ በጀ ጽፌ ጽፌ ለጥፌ ለጥፌ ለመሰል በቃ መዳን ይቻለው አንድ መልክ እንደሆነ ብቻ ስለገባኝ ምን እንደሚል ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ በቃ ቢቻላችሁስ በእናንተ በኩል በማ በኩል እሺ በኔ በኩል በልባክ የተነገረክ በማ በኩል በሰላም ኑር ነው በአንተ በኩል በአንተ በኩል መኖር የሚገባ ነው አንተ ነህ በቃ በአንተ በኩል እንድትኖር የተባልከው ሰላም ተከታል የተባልከው አንተ ነህ የዚሁ ትምህርት ቀጣይ ክፍል በዚሁ ሰዓት ይጠብቁን